ሰላም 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 ውድ የዩቲዩብ ቻናላችን ተከታዮቻችን በሙሉ ዛሬ የተሰሙ ትኩስ ትኩስ የዝውር መረጃዎች አገር እግር ኳሳዊ ነግ መረጃዎችን ለእናንተ ልናደርስ መተናል ከዛ በፊት ግን ለዚህ ዩትዩብ ቻናል አዲስ ከሆናችሁ ላይክ ሼር ሰብስክራይ ማድረጋችሁ እንዳረሱ የቶኪዮ 222 ሁለተኛ ዙር ተጓዥ ቡድን በደቡብ ኮሪያ ሲሆን ከተማ ኢንተርናሽናል ኤርፖርት በሰላም መድረሳቸው ተሰምቷል ከደቂቃዎች በኋላም ወደ ቶኪዮ ውድድሩ ወደ ሚካሄድበት ቶኪዮ ጉዟቸውን እያደርጋሉ መረጃውም ኢትዮ ራነር አስነብበዋል። በሴካፋ ከ23 ዓመት በታች ቡድን የምድብ ጨዋታዎች በዛሬው ለ ሲጠናቀቅ የደረጃ እና የግማሽ ፍጻሜ ተጋጣሚዎች ተለይተው ታውቋል ቡሩንዲ ታንዛኒያ እና ኬንያ መደባቸውን በበላይነት ሲያጠናቅቁ ደቡብ ሱዳን በምርጥ ሁለተኝነት ወደ ቀጣዩ ዙር አልፈዋል ለደረጃ በሚደረግ ጨዋታ ኢትዮጵያ በሂሳባዊ ውስሌት አምስተኛ ደረጃ ላይ ስትቀመጥ ስምንተኛ ደረጃ ላይ ከሚገኙት ኤርትራ ጋር ዳግም የሚገናኙ መሆኑም ታውቋል ጅማ አባጅፋር አዲስ አሰልጣኝ መቅጠሩ ታቋድ በፕሪሚየር ሊግሩ መክረሙ ያረጋገጠው ጅማ አባጅፋር ከደቂቃዎች ከደቃዎች በፊት አዲስ አሰልጣኝ ማግኘቱን ይፋ አድርጓል ከአሰልጣኝ ጸገ ኪዳነ ማርያም ጋር የተጠናቀቀውን የውድድር ዘመን የጨረሰው ጅማ አባ ጅፋር አዲስ አሰልጣኝ ለመቅጠር ከሰሞኑን ሽርጉድ ሲል ነበር ክለቡ ከበርካታ አሰልጣኞች ጋር ስሙ ነበረ ቢሆንም ከደቃዎች በፊት አሸናፊ በቀለን ዋና አሰልጣኝ አድርጎ መሾሙን ሶከር ኢትዮጵያ አረጋግጡ ዛሬ የሚካሄዱ የቶኪዮ እግር ኳስ ጨዋታ መርሃ ግብር ምሽት አራት ሰዓል ተኩል ላይ ግብፅ ከአርጀንቲና እንዲሁም አምስት ሰዓት ላይ ፈረንሳይ ከደቡብ አፍሪካ እንዲሁም ኒውዘርላንድ ከሆንዱራስ የሚያደርጉ ሲሆን አምስት ሰዓት ተኩል ሲል ደግሞ ብራዚል ከኮትዲቫር እንዲሁም አውስትራሊያ ከስፔን ደግሞ ሰባት ሰዓት ተኩል በስምንት ሰዓት ደግሞ ጃፓን ከሜክሲኮ ሮማንያ ከደቡብ ኮሪያ እንዲሁም በስምንት ተኩል ሳውድ አሬቢያ ከጀርመን ጨዋታቸውን የሚያደርጉ መሆኑ ታውቋል ኦሌ ጉነር በማንቸስተር ዩናይትድ አዲስ ኮንትራት መፈረማቸው ይፋ ሆኗል ማንቸስተር ዩናይትድ እስከ 24 ድረስ የሆሊጉናር ሶልሻል ውር ማደሱ አሳውቋል በዚህ ውል ውስጥ እስከ 25 ድረስ ለተጨማሪ አንድ አመት ማራዘም የሚያስችል አንቀስ ተካቷል ጆዜ ሞሪኒዮ ከአሰልጣኝነት ከተባረ በኋላ ቀያ ሲጣኖቹን የተረከቡት ሶልሻር በዩናይትድ የተቻለ አፈጻጸም አሳይቷል በቅርብ ጊዜያት በኤፌ ካፕ በሊግ ካፕ እና በአውሮፓ ሊግ በርካታ የግማሽ ፍጻሜ ና የፍጻሜ ጨዋታዎች ላይ መድረስም ችለዋል ፖል ፖግባን ለማስፈረም የፒኤስጂ ስፖርት ዳይሬክተር ሊዮናርዶ ከሚኖ ራዮላ ጋር ለሳምንታት ውይይት ሲያደርጉ መቆየታቸው ተሰምቷል ፖግባይ ፈረንሳይ ክለብ ያቀረበለትን ኮንትራክት ከመቀበሉ በፊት ማንቸስተር ዩናይትድ እና ፒኤስጂ በክፍያው ዙሪያ እንዲስማሙ እየጠበቀ መሆኑም ተሰምቷል እንደ ሰን ዘገባ ከሆነ ማንቸስተር ሲቲዎች ፖርቹጋላዊን አማካይ መርናንዶ ሲልቫን በዚህ ክረምት መሸጥ ይፈልጋሉ በዚህም ሽያጭ አሪኬን እና ጃክ ግሪሊሽን ለማስፈረም በቂ ገንዘብ ለማግኘት እንደሚጠቀሙበትም ተገልጿል ሃሪ ዊልሰን ሊቨርፑልን ለቆ በአራት ዓመት ኮንትራት ፉልሃምን ተቀላቅሏል የ24 ዓመቱ ተጫዋች በ12 ሚሊዮን ፓውንድ የዝውር ገንዘብ ነው ፉልሃምን እየተቀላቀለው የእንግሊዙ ክለብ ክሪስቲያል ፓላስ የሊዮኑን ተከላካይ ዮዋኪም አንደርሰንን ለማስፈረም ድርድር ላይ ሲሆኑ አንደርሰን በፉላም አንድ ዓመትን ባሳለፈበት የውሰት ቆይታው ባሳየው ድንቅ አቋም ፓላሶች ቀልብ ስቧል ፓላስ እና ሊዮን በክፍያ ዙሪያ ድርድር ላይ ናቸው ፓላስ በዚህ ወር የመጀመሪያ ላይ ማርክ ጉን ከቸልሲ ካስፈረመ በኋላ ሌላ ተከላካይ ማከል ይፈልጋል ፓላስ ቶተናምን ጨምሮ ባለፉት ጥቂት ወራት ውስጥ በርካታ ክለቦች ለአንደርሰን ፍላጎት እንዳላቸው ስለሚያውቁ ስምምነቱን በፍጥነት መፈጸም ይፈልጋሉ ፓላስ አሁንም የጋሪ ካሂልን ውል ለማራዘም ፍላጎት ቢኖራቸውም ድርድሩ ያለ ስምምነች ተቃሽቷል ለዛሬ የያዝነው መረጃ ይህን ይመስል ነበር በየቀኑ የተለያዩ የዝውውር መረጃዎች እንዲሁም ስፖርታዊ ነክ መረጃዎች እንደደረሳችሁ ላይክ ሸር ሰብስክራይብ ማድረጋችሁን እንዳስረሱ ያመሰግናል።